ህብረተሰቡ የሰላሙ ባለቤት በመሆን አሁን ያለውን አንጻራዊ ሰላም ማስቀጠል እንደሚገባው የባህርዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናገሩ የህዝብ ጥያቄዎችን ፈጥኖ በመፍታት ለግጭት የሚዳርጉ ክፍተቶችን መዝጋት እንደሚገባ የባህርዳር ዳር ከተማ ነዋሪዎች ተናግረዋል የባህር ዳር ከተማ አስተዳደር በወቅታዊ የጸጥታና የልማት ስራዎች ላይ ከተለያዩ የህብረተሰብ ክፍሎች ጋር ውይይት አካሂዷል ካሶ መንጌ ውይይቱን ተከታትሎ ተከታዩን ዘገባ አዘጋጅቷል የባህር ዳር ከተማ አስተዳደር በወቅታዊ ሁኔታና የቅጣ አቅጣጫዎች ዙሪያ ከተለያዩ የህብረተሰብ ክፍሎች ጋር ውይይት አድርጓል በውይይቱ የተለያዩ የህብረተሰብ ክፍሎች የሀገር ሽማግሌዎች ና የሃይማኖት አባቶች ተገኝተዋል በክልሉ ከቅርብ ጊዜያት ወዲህ በተፈጠረው የሰላም መደፍረስ ምክንያት የተለያዩ ማህበራዊና ኢኮኖሚያዊ ቆሶች ደርሰዋል ይህም ለዜጎች ሞትና ንብረት መውደም ምክንያት መሆኑን በውይይቱ ተነስተዋል ባህር ዳር ከተማ አሁን ላይ በአንጻራዊ ሰላም ሁኔታ ውስጥ እንደምትገኝ የጠቀሱት የከተማዋ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው የውይይቱ ዓላማ ሰላሙን ማስቀጠልና የህግ የበላይነትን ማስከበር እንዲሁም የልማት ስራዎችን ለማስቀጠል ያለመ ነው ብለዋል የውይይቱ ተሳታፊ የከተማ ነዋሪዎች በክልሉ ብሎም በከተማው ለተፈጠረው የሰላም ጦት በተደጋጋሚ የሚነሱ የህዝብ ጥያቄዎችን በወቅቱና በአፋጣኝ ባለመፈታታቸው መሆኑን አንስተዋል የትጥቅት ግጭት ውስጥ የገባውን ኃይል ሰነዱ ሲጠቅሰው የአማራን ህዝብ ጥያቄዎች ሽፋን በማድረግ የሚል ነገር አለው አሁን ያንን ኃይል ከማውገዝ ባለፈ እነዚህ ጥያቄዎችን የክልሉ አመራር የህዝቡ ወኪል ይህን ያክል ጊዜ መመለስና ህዝቡን ከጎኑ ማሰለፍ ለምን ከበደው የሚለው ምላሽ ማግኘት አለበት ስራ ያጣ ሰው ለማውራት ብዙ ጊዜ አለው የተሳሳቱ መረጃዎች የሚተላለፉት ስራ ባጡ ሰዎች ነው ሰርቶ የሚያድርበት የራሱ መተዳደሪያ ካለው አይታዘዝም በአማራ ክልል ላይ በኢትዮጵያ ምድር ላይ ከዛ አልፎ በጎጃ ምድር ላይ ጤፍ በሚታፈስበት በሚመረትበት ሀገር ላይ ከ 1 እስከ 15ሺ አሁን ጤፍ እያንዳንዱ ህብረተሰብ የሚያውቀው ስለሆነ ማለት ነው ታዲያ አንድ የመንግስት ሰራተኛ ከዛሬ አምስት ዓመት በፊት የነበረ ደሞዝ ስድስት ሺ ሰባት ብር የነበረ አምስት ሺህ ብር የነበረ አሁንም በዛው ላይ ነው ያለ አሁን ያለውን አንጻራዊ ሰላም ለማስቀጠል እንደሚሰሩ የገለጹት ተሳታፊዎቹ በመረጃና በማስረጃ የተደገፈ የመረጃ ልውጥ በማድረግ ባልታ በመውጣት ሰላምን ለማስፈን ሁሉም ባለቤት ሊሆን ይገባል አመራሩም ቁርጠኛ ሆኖ መስራት ይገባዋልም ብለዋል አዎ አንጻራዊ ሰላም ያስፈልገናል ጾሎታችን ይሄ ነው ከኛ የበለጡ ትልቅ አባቶች አሉ ለምን ነው እጃቸው የሚሰበስቡ ያውም የእምነት አባቶች እጃቸውን ወጣ አድርገው ሰላም እኮ እንደዚህ ነው መናገር የሚፈሩ አራት ትፍሩ? የምንድና የምትፈሩ ትልቅ አባቶች መናገር ያቃታችሁ ስለዚህ አመራሩ ቆራ ጥኖ መስራት አለበት ሁለት ቢልዋ መሆን የለበትም ፍራቻ አለበት ራሱ ወጣቱን ማሳተፍ አስፈላጊ ነው ይህ ብቻ አይደለም በየክፍለ መስራት ያስፈልጋል እጅግ በጣም ያስፈልጋል ተፈናቃይ ምናምን የምንላቸው ሰዎች ከሰላም እጦት የመጣ ነው እጅግ በጣም አሰቃቂ ነው ህብረተሰባችን ሰከን ብሎ ማሰብ አለበት የሚጠቅመውን ማለት ነው ይህንን ደግሞ እኛ ማነጋገር አለብን አሁን ያለውን አንጻራዊ ሰላም ለማስቀጠል ህብረተሰቡ የሰላም ባለቤት በመሆን በትኩረት ሊሰራ እንደሚገባም የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላመው ገልጸዋል ያነሳናቸውን ጉዳዮች የሰላም ጉዳይ የልማቱ ጉዳይ እንዲቀጥል ባለቤት መሆን ያስፈልጋል የጋራ ስራ ያስፈልገናል ምክክር ያስፈልገናል ከተማ በር ይህንን ከተማ አይደለም ሌሎችንም ጉዳዮች እንደ ሀገርም ጭምር ያሉ ችግሮችን መፍታት የምንችልበት እድላችን በጣም ሰፊ ነው ህዝቡ ሰላም ወዳድ መሆኑን ገልጾ ልናል ያሉት ተቀዳሚ ምክትል ከንቲባው ህብረተሰቡ ያነሳቸውን ጥያቄዎች ከህዝቡ ጋር በመሆን መፍታት እንደሚሰራም አረጋግጠዋል ከተማ አስተዳደሩ በቀጣይ ሰላምን በማረጋገጥ የልማት ስራዎችን አጠናክሮ ማስቀጠል የኢንዱስትሪ ዘርፉን ማጠናከር የገቢ ስራን በልዩ ትኩረት መፈጸምና መልካም አስተዳደርና የአገልግሎት አሰጣጥን ማሻሻል በትኩረት የሚሰሩ ጉዳዮች መሆናቸውን በውይይቱ ተመላክቷል